የአምላካችን የእግዚአብሔር ስም ብሩክ ይሁን። ሰላም ለእናንተ ይሁን። የክርስቶስ ኢየሱስ ሰላም ከእናንተ ጋር ይሁን። መግባት የምትፈልጉ አሁን መግባት ትችላላችሁ። እግዚአብሔር በዙፋኑ ላይ አለ። አንዳንድ ሰዎች ነው ያለው። የእግዚአብሔርን ቃል ሳንሰማ በፊት ገባ ገባ በሉ። ፋይሳ ሰላም፣ ሁንዴ ሰላም፣ አና ሰላም። የክርስቶስ ኢየሱስ ሰላም ከእናንተ ጋር ይሁን። እኛ የምንሰጠው ሌላ ነገር አይደለም፣ ሰላም። እግዚአብሔር የሰጠን ትልቁ ስጦታ ሰላም ነው። ምክንያቱም የሰላም ንጉሥ የናዝሬቱ ኢየሱስ ከእኛ ጋር አለ። ሰላም ሜካ፣ ሰላም ለእናንተ ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ዛሬም በዙፋኑ ላይ አለ። እግዚአብሔር ዛሬም ይናገራል። አሜን፣ ይናገራል። እግዚአብሔር በኢየሱስ ስም ዛሬም ይናገራል። ገባ ገባ በሉ። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። አምላካችን እግዚአብሔር አሁንም ይናገራል። ቃልን ልስማ፣ ቃልን ልስማ፣ ቃልን ልስማ፣ ተናገር፣ ጆሮዬን ክፈት ላድምጥ አንተ ምስጢር፣ አስተዋል ሆኖልኝ ባቀው እውነትን፣ ለመንገድ ብርሃን ይወጣል ብሩቀን። ቃልን ልስማ፣ ቃልን ልስማ፣ ቃልን ልስማ፣ ተናገር፣ ጆሮዬን ክፈት ላድምጥ አንተን ምስጢር፣ ማስተዋል ሆኖልኝ ባቀው እውነትን፣ ለመንገድ ብርሃን ይወጣል ብሩቀን። ቃልን ልስማ፣ ቃልን ልስማ፣ ቃልን ልስማ፣ ተናገር፣ ጆሮዬን ክፈት ላድምጥ አንተን ምስጢር፣ ማስተዋል ሆኖልኝ ባቀው እውነትን፣ ለመንገድ ብርሃን ይወጣል ብሩቀን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም ተናገረን። የልብን ሐሳብ እግዚአብሔር ተናገረን። የልብን ሐሳብ በመናገር እንዳንተ ማንም የለም። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ተናገረን። ታላቅነት በኢየሱስ ስም ይገለጥ። ክብር በሰማይ በምድር ለአንተ ይሁን። በኢየሱስ ክርስቶስ ጌታ ስም አሜን። የእግዚአብሔር ቃል ያለበት ትንቢተ ሕባቁቅ ምዕራፍ 3 ቁጥር 2 እናያለን። 1 እና 2 የነቢዩ የሕባቁቅ ጸሎት በመዝሙር። አቤቱ ዝናዬን ሰምቼ ፈራው። አቤቱ በዓመታት መካከል ሥራዬን ፈጽም። በዓመታት መካከል ትታወቅ፣ በመዓት ጊዜ ምሕረትን አስብላል። ክብር ለእግዚአብሔር ይሁን። በዚህን ስፍራ ላይ የምናገረው ነቢዩ ሕባቁቅ ነበር። ነቢዩ ሕባቁቅ 3 ምዕራፍ አለው። በአንደኛው ምዕራፍ ላይ በጣም እያጎረመረመ ነበር። የአንደኛው ምዕራፍ እንዳለ በጣም ክስ ነበር። ብዙ ያልተመለሱ ጥያቄዎች ነበሩ። ለጥያቄ የሚያነሳሱ ብዙ ነገሮች ነበሩ። አቤቱ እኔ ስጮህ የማትሰማው እስከ መቼ ነው ብሎ በቃ ከእግዚአብሔር ጋር የተሟገተበት ምዕራፍ ነበር። ከእግዚአብሔር ጋር ሙግት ተያይዞ ነበር። ምዕራፋን የሙግት ምዕራፍ ነው። ምዕራፍ 2 ደግሞ
በመጠባበቅ ላይ ቆማለሁ በአንባ ላይ ወጣለሁ የምናገረኝ ስለ ክርክር የሚመለሰውን አውቅ ዘንድ እመለከታለሁ አለ። አሁን ደግሞ በመጠባበቅ ላይ ቆማለሁ አለ። ክብር ለእግዚአብሔር ይሁን። አሁን ደግሞ የተረጋጋ መሰለኝ። አንደኛው ምዕራፍ የሙግት ምዕራፍ ነበር። ሁለተኛው ደግሞ ምን አደረገ? በመጠባበቅ ላይ ቆማለሁ በአንባ ላይ ወጣለሁ አለ። መስማት ባለበት ነገር ላይ እሰማለሁ አለ። ሁልጊዜ መስማት ያለንበት እግዚአብሔር መስማት የምንችልበት ታይም አለ፣ መስማት የማንችልበት ነገር አለ። መስማት በምች የምናገረኝም ስለ ክርክር የሚመልሰው ዘንድ አውቅ ዘንድ እመለከታለሁ አለ። በመጠባበቅ ላይ ቆማለሁ አለ። በአንባ ላይ ወጣለሁ አለ። አሁን ደግሞ እግዚአብሔር የምሰማበት ሰው እግዚአብሔር የምሰማበት መንፈሳዊ ደረጃ አለው። እዛ ላይ ሆኖ የምሰማበት ጊዜ ነበር። በዛ ስፍራ ላይ ስለምንናገራል፣ ጻድቅ በእምነት በሕይወት ኖራ ይላል። ሰው በምታይ ነገር ብቻ ሳይሆን የእግዚአብሔር ቃል እንደምናገር ጻድቅ በእምነት በሕይወት ኖራል። አንድ እግዚአብሔር ሰው ስናገር ቼኪንግ ሴቪንግ አካውንት ብቻ ሳይሆን አለ የፌዝ አካውንት ማለን አለ። ክርስቲያን የፌዝ አካውንት አለው አለ። ፌዝ አካውንት ሁልጊዜ እኛ እንደ ዓለማዊ ነገር በምድራዊ ነገር ላይ ተጀምሮ ዓለማዊ ምንድነው? ነገሮቻችን በምድራዊ ነገር ተጀምሮ በምድራዊ ነገር ይጨርሳል። የኛ ግን ምድራዊ ብቻ አይደለም፣ ተስፋችን ያለው በሰማይ ነው። ተስፋችን ምድራዊ አይደለም፣ ተስፋችን ሕያው ተስፋ ነው። ተስፋችን ሕያው ነው። ሃሌሉያ! የኛ ተስፋ ሕያው ነው። ለዘላለም የምኖር ነው። ዘላለም ነዋሪ ነው። እኛ ተስፋ ያለን ሰዎች ነን። ቃል የተገባልን ሰዎች ነን። ቃል የተባለልን ሰዎች ነን። ክብር ለእግዚአብሔር ይሁን። ጻድቅ በእምነት በሕይወት ኖራ ይላል። የዛሬውን ፈተና አይደለም ማየት ያለብን፣ የዛሬውን ሁኔታ ማየት አይደለም። ነገር ግን በእምነት መልካም ነገር እናያለን። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው ይላል የእግዚአብሔር ቃል። በማንኛውም ሁኔታ ውስጥ ሆነን የእግዚአብሔርን ማዳን ስናይ መልካም ነው ይላል። ሰው በታናሽነቱ መከራ ብቀበል መልካም ነው ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። ክብር ለእግዚአብሔር ይሁን። እግዚአብሔር መልካም ነው። ጻድቅ በእምነት በሕይወት ይኖራ ይላል። እኛ ምኖር የዛሬውን አይደለም ማየት አለብን። የዘላለም ተስፋችን የዘላለም መጨረሻችንን ማየት ያስፈልጋል። ደስቲኒያችን የዘላለም ሕይወት ነው። የመጨረሻ ተስፋችን ኢየሱስ ነው። የዘላለም ሕይወት መውረስ ነው። ክብር ለእግዚአብሔር ይሁን። መጨረሻችን የዘላለም ሕይወት መውረስ ነው። ክብር ለእግዚአብሔር ይሁን። ምድረ በዳ ውስጥ ሆነን ልምላሜ እናያለን። ክርስቲያን ምንድን ነው? ምድረ በዳ ውስጥ ሆነን ልምላሜ እናያለን። ምድረ በዳ ውስጥ ሆነን ማለት ነው። ክብር ለእግዚአብሔር ይሁን። የዛሬው ምድረ በዳ ሳይሆን በእምነት ልምላሜ እናያለን። በዛን ጊዜ ልምላሜ በሕይወታችን ሆነን በዛን ጊዜ እግዚአብሔር ደግሞ ምድረ በዳችንን ያለመልማል። ክብር ለእግዚአብሔር ይሁን። እግዚአብሔር ምድረ በዳን የሚያለመልም አምላክ ነው። ክብር ለእግዚአብሔር ይሁን። የማይመስል ነገር እንዲመስል ያደርጋል። እነዚህ የምታዩ ነገሮች የመጡት ከማይታዩ ነገሮች ናቸው። ስለዚህ እምነት ማለት ከእግዚአብሔር ጋር የምንነጋገርበት ከእግዚአብሔር ዘንድ የምንቀበልበት ነው። መንፈሳዊ ነገርን ከእግዚአብሔር የምንቀበለው በምንድን ነው? በእምነት ነው። በእምነት የአናብስትን አፍ ዘጉ ይላል። በእምነት የእሳትን ኃይል አጠፉ ይላል የድሮ አባቶቻችን። በእምነት ነው። በእምነት ነገስታትን መቱ ይላል። ክብር ለእግዚአብሔር ይሁን። በእምነት ጻድቅ በእምነት በሕይወት ይኖራል። ሃሌሉያ! ክብር ለእግዚአብሔር ይሁን። ፊት ለፊት ክርስቶስ ኢየሱስን አይተን ነው የምንኖረው። ፊት ለፊት
እኛ እኮ ሕያው ያለን ሰዎች ነን። ሰማይና ምድር ቢከደር ራሱ እኛ ተስፋ ያለን ሰዎች ነን። ስለዚህ በእግዚአብሔርን በእምነት እንጠብቅ እንደ ዕንባቆም። ውሃ ባሕርን እንደሚከድን አለ። ምድር የእግዚአብሔርን ክብር በማወቅ ትሞላለች ይችላል። ክብር ለእግዚአብሔር ይሁን። እንደዛ ደስ የሚል ነገር የለም። ውሃ ባሕርን እንደሚከድን ምድር የእግዚአብሔርን ክብር በማወቅ ትሞላለች ይችላል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔርን ክብር በማወቅ ትሞላለች። በዘመናችን እኛ በእግዚአብሔር ክብር መሞላት ያስፈልጋል። መጨረሻ ላይ 2:20 ላይ ደግሞ ምን ይላል? እግዚአብሔር ግን በተቀደሰ መቅደሱ አለ ይላል። ምድርም ሁሉ በፊቱ ዝም ተበልላል። ዝም ማለት ነብይ ነው እንደዛ ማለት። በአንደኛ ምዕራፍ ላይ ዝም ማለት ያቃተው አንድ ጊዜ ራሱ ጥያቄ ከመጠየቅ ያልዘነፈ ሁሉ ጊዜ ዝም ብሎ እግዚአብሔርን ሲጠይቅ ነበር ሰው ምን ይላል በዚህ ስፍራ ላይ? እግዚአብሔር ግን በተቀደሰ መቅደሱ አለ ያለ። አሁን በእምነት ላይን ውስጥ ገብቷል። እግዚአብሔርን በመጠበቁ ስለሆነ ምን አለ? በመጠባበቅ ላይ ቆማለሁ አለ። በአንባ ላይ ይወጣለሁ ያለው ሰው ምን አደረገ? እግዚአብሔር ግን በተቀደሰ መቅደሱ አለ ይላል። ምድርም ሁሉ በፊቱ ዝም ተባላለ። ክብር ለእግዚአብሔር ይሁን። እውነተኛ ፍርድን በመፍረድ እንደ እግዚአብሔር ያለ ማንም የለም። ዝም ማለት ያስፈልጋል። ዝም የማያሰኙ ነገሮች አሉ። ያልተመለሱ ጥያቄዎች አሉ። የማይፈቱ ቋጠሮች አሉ። ቢሆንም እግዚአብሔር ግን በተቀደሰ መቅደሱ ነው። እግዚአብሔር ጻድቅ ነው። እግዚአብሔር አይሳሳትም። ክብር ለእግዚአብሔር። ሰው ልሳሳት ይችላል፣ እግዚአብሔር አይሳሳትም። ሰው ብዙ ምዕራፍ ተሻግሮ በአንድ ምዕራፍ ስታቱስ ለገባ ይችላል። እግዚአብሔር ግን አይሳሳትም። አምላካችን እግዚአብሔር አይሳሳትም። እግዚአብሔር ጻድቅ ነው። ጻድቅና ቅን ፈራጅ ነው። ምን አለ? እግዚአብሔር ግን በተቀደሰ መቅደሱ ነው። ምድርም ሁሉ በፊቱ ዝም ተበላለ። ክብር ለእግዚአብሔር። እንደ አምላካችን ፈራጅ የለም። ክብር ለእግዚአብሔር ይሁን። ምዕራፍ 3 ላይ ምን ይላል? የነብዩ የዕንባቆም ጸሎት በመዝሙር። ይህ ሰው ይጸልያልም ይዘምራልም ይተነብያል። ክብር ለእግዚአብሔር ይሁን። የትንቢት መንፈስ አለው፣ የዝማሬ መንፈስ አለው፣ የጸሎት መንፈስ ያለው ሰው ነው። ዕንባቆም የትንቢት መንፈስ አለው፣ የጸሎት መንፈስ ነበረው፣ የዝማሬ መንፈስም ነበረው። ክብር ለእግዚአብሔር ይሁን። መጀመሪያ ላይ የጸሎት ጥያቄ ነበር። በአጠቃላይ እንዳለ ጩኸት ነበር። ጩኸቱ ምን ያደረገ ነበር? እግዚአብሔር አትሰማም እያለ ነበር። በሁለተኛ ላይ ግን መሻሻል እያሳየ ነበር። በመጠባበቅ ላይ ቆማለሁ አለ። አይ መጮህ ብቻ ሳይሆን በመጠባበቅ ላይ ቆማለሁ፣ መናገር የምችልበትን ማችልም ስላለል በመጠባበቅ ላይ ቆማለሁ፣ በአንባ ላይ ወጣለሁ አለ። የምናገረኝም ስለ ክርክር የሚመለሰውን አውቅ ዘንድ እመለከታለሁ አለ። መጨረሻ ላይ እግዚአብሔር በተቀደሰ መቅደሱ አለ፣ ምድርም ሁሉ በፊቱ ዝም ትበል ካለ በኋላ በዚህ ስፍራ ላይ ምን ይላል? አቤቱ ዝናን ሰምቼ ፈራው አለ። አቤት የእግዚአብሔርን ዝና። ምንም ነገር እኮ አልተከናወነም እኮ። ምንም መከናወን ሳይኖር በእምነት እየተናገረ ነበር። ምን አለ? አቤቱ ዝናን ሰምቼ ፈራው አለ። ዝና፣ አቤቱ ዝናን ሰምቼ ፈራው። አቤቱ በአመታት መካከል ስራዬን ፈጽም አለ። ክብር ለእግዚአብሔር ይሁን። አቤቱ በአመታት መካከል ስራዬን ፈጽም ይላል። በአመታት መካከል ምን ጸሎት እየጸለየ ነበር? ብዙ ጥያቄ ነበረው። ብዙ ያልተመለሱ ጥያቄዎች ነበሩ። አሁን ግን ምን ብሎ ጸለየ? አቤቱ በአመታት መካከል ስራዬን ፈጽም አለ። ፈቃድን ፈጽም አለው። ስራዬን ፈጽም አላለም፣ ስራዬን ፈጽም አለ። የገባ ሰው እንደዚህ ብሎ ነው የምጸልየው። የገባ ሰው እንደዚህ ብሎ ነው የምዘምረው። የገባ ሰው እንደዚህ ብሎ ነው የምተነብየው። ክብር ለእግዚአብሔር ይሁን። በአመታት መካከል ስራዬን ፈጽም አለ። ጸሎቱን ቀየረ። ክብር ለእግዚአብሔር ይሁን። ዛሬም ጸሎት መቀየር ያስፈልጋል። ከራሳችን አጀንዳ ወጥተን፣ ከምድራዊ አጀንዳ ወጥተን
የእግዚአብሔር አጀንዳን እንጸልይ። ክብር ለእግዚአብሔር ይሁን። የኛ በረከት ያለው በእግዚአብሔር ዘንድ ነው ያለ። ምን አለ ጌታ ኢየሱስ ክርስቶስ? የኔ መብል አለ በሰማይ ላይ ያለውን የአባቴን ፈቃድ መፈጸም ነው አለ። ለኛም መብላችን መሆን ያለበት እንጀራችን ምግባችን ምንድነው? የእግዚአብሔርን ሐሳብና ፈቃድ መፈጸም ነው። በእግዚአብሔር ልብ ውስጥ ያለው ነገር ማድረግ የኛ ፈንታ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። አቤቱ በአመታት መካከል ሥራህን ፈጽም አለ። ክብር ለእግዚአብሔር ይሁን። ዛሬ በዘመናችን በአመታታችን ምን መፈጸም ያለበት? የእግዚአብሔር ሥራ መፈጸም ያስፈልጋል። የእግዚአብሔር ሥራ መፈጸም ያስፈልጋል። የእግዚአብሔር ሥራ መቅደም ያስፈልጋል። ከኛ አጀንዳ የእግዚአብሔር አጀንዳ ይበልጣል። በአመታት መካከል ትታወቀለ። በአመታታችን መካከል መታወቅ ያለበት እግዚአብሔር ነው። የዝናው ባለቤት ኢየሱስ ነው። የዝናው ባለቤት እግዚአብሔር ነው። በሕይወት ዘመናችን እኛ ማሳየን ያለበት በሕይወት ዘመናችን በእኛ ላይ መታወቅ ያለበት እግዚአብሔር ነው። በአመታት ሁሉ መታወቅ ያለበት እግዚአብሔር ነው። ወንድሜ ሆይ በአመታት መታወቅ ያለበት እግዚአብሔር ነው። እህቴ ሆይ በአመታት ሁሉ በአመት በምትኖሩ ዘመን እግዚአብሔር በሰጠች ዘመን መታወቅ ያለበት እግዚአብሔር ነው። በሕይወት ዘመኔ እግዚአብሔር ይታወቅ። በሕይወት ዘመንሽ እግዚአብሔር ይታወቅ። ሃሌሉያ። ክብር ለእግዚአብሔር ይሁን። በመዓት ጊዜ ምሕረትን አስብላል። የመዓት ጊዜ አለ። ምን ብሎ ጸለየ? በመዓት ጊዜ ምሕረትን አስብላል። የእግዚአብሔርን ምሕረት እየጸለየ ነበር። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ዳዊት በዘመኑ የእግዚአብሔርን ሐሳብና ፍቃድ ካገለገለ በኋላ አንቀላፋ ይላል። ዳዊት በዘመኑ እግዚአብሔርን አገልግሏል። ክብር ለእግዚአብሔር ይሁን። በዘመኑ ምን አደረገ ዳዊት? እግዚአብሔርን ነው ያገለገለ። እኛም በዘመናችን እግዚአብሔርን ማገልገል ያስፈልጋል። በዘመናችን እግዚአብሔር እናገልግል። በዘመናችን መገልገል ያለበት እግዚአብሔር ይሁን። ዳዊት ምን ብሎ ይጸልይ ነበር? አቤቱ ንጹህ ልብን ፍጠርልኝ አለ። የቀናውን መንፈስ በውስጤ አድስ አለ። አንዳንድ ጊዜ ልቡ ያፈነግጥ ስለነበር ማለት ነው። አቤቱ ንጹህ ልብን ፍጠርልኝ አለ። በዘመናችን እግዚአብሔር እንዴት እናገለግላለን? በንጹህ ልብ። የቀናውን መንፈስን ከኔ አትውሰድብኝ። የቀናውን መንፈስ በውስጤ አድስላል። የቀና መንፈስ በውስጣችን መታደስ ያስፈልጋል። ሁልጊዜ ቅንነት በውስጣችን መታደስ ያስፈልጋል። የቀና መንፈስ ሁልጊዜ ታድሶ ነው የሚፈልግ ነው። ዝም ብለን በትናንትና አገልግሎት አይደለም። በትናንትና መረዳት መመላለስ ዘመን አበቃውን። በትናንትና መረዳት በትናንትና አገልግሎት መራመድ ዘመኑ አበቃ። በቃ ሁልጊዜ አገልግሎታችን መታደስ ያስፈልጋል። ሕይወታችን ሁልጊዜ መታደስ ያስፈልጋል። ታድሶ ነው የሚፈልግ ነው። ወንድም ሕይወቲ ታድሶ ነው ይፈልጋል። እኛ እኮ በዘመናችን ራሱ የሆነ ነገር ፍቃድ የሆነ ነገር ካልታደሰ ላገለግልም። በመንፈሳዊም ታድሶ ያስፈልጋል። ለአሁኗ ቤተ ክርስቲያን ታድሶ ያስፈልጋል። ለግለሰብ ታድሶ ያስፈልጋል። በሀገር አቀፍ ታድሶ ያስፈልጋል። ሪቫይቫል ያስፈልጋል። ዛሬ ታድሶ ያስፈልጋል። በዘመናችን ታድሶ ያስፈልጋል። በትናንትና ታድሶ በቂ አይደለም። ዛሬም በእኛ ዘመን ታድሶ ያስፈልጋል። እንደ እግዚአብሔር ሐሳብና ፍቃድ የሆነ ታድሶ ያስፈልገናል። ቅንነት ሁልጊዜ የምታደስ ነው። ሃሌሉያ። የቀናውን መንፈስ በውስጥ ያድሳል። ቅዱስ መንፈስን ከኔ ላይ አትውሰድብኝ አለ። በዘመናችን ሁሉ እግዚአብሔርን የምናገለግለው የእግዚአብሔር መንፈስ ከእኛ መራቅ የለበትም። የእግዚአብሔር መንፈስ ወደ እውነት ሁሉ የሚመራ ነው። አንድ ነገር እውነት ስለሆነ አይተገበርም። እውነትን ምን ያደርጋል? መንፈስ ቅዱስ ፕሩቭ ያደርጋል ወይም ደግሞ ያረጋግጣል። እውነት እውነት ሆኖ የሚረጋገጠው በመንፈስ ቅዱስ ብቻ ነው። አንዳንድ ጊዜ እውነት የሚመስል ነገር እውነት ላይሆን ይችላል። እውነቱን ግን ፍሩ በሚያደርገው መንፈስ ቅዱስ ነው። እውነትን ሕያው የሚያደርግ መንፈስ ቅዱስ ነው። ሃሌሉያ። በመንፈስ ቅዱስ ነው። ዘመኑ የመንፈስ ቅዱስ ዘመን ነው። ሃሌሉያ።
ስለዚህ ከመንፈስ ቅዱስ ጋር መስማማት ያስፈልጋል ሃሌሉያ ታድሶ ኢየሱስ ጌታ ነው ህዝብ እስራኤል ወይም ደግሞ የእስራኤል ህዝብ ዘመኑ በከንቱ አለቀ በችኮላ አለቀ ይላል ያ ሁሉ ህዝብ ምድረ በዳ ውስጥ ቀረ ምክንያቱም የእግዚአብሔርን ሐሳብና ፍቃድ አላገለገሉም እንደ እግዚአብሔር ሐሳብና ፍቃድ አልተመላለሱም ዛሬም ጌታ ኢየሱስ ክርስቶስ ራሱ በወንጌል ላይ ምን ብሎ ተናገረ እሱ ራሱ ነው ተናገረ ጌታ ሆይ የምለኝ መንግስት ሰማያት የሚገባ አይደለም አለ አንዳንድ ሰዎች ያው ቦርን አገን ያሉ ሰዎች ምን ብሎ ይናገራሉ ይህንን ጥቅስ ይጠቀማሉ ገና ሳይለወጡ እንደተለወጠ ሰው ሆኖ ይህንን ጥቅስ ይናገራሉ ጌታ ሆይ የምለኝ መንግስት ሰማያት የሚገባ አይደለም ይላል ይህን የተናገረው ጌታ ኢየሱስ ክርስቶስ ነው ነገር ግን በሰማይ ላይ ያለውን የአባቴን ፍቃድ የሚያደርግ ነው አለ በሰማይ ላይ ያለውን የአባቴን ፍቃድ የሚያደርግ እርሱ ምን ያደርጋል አለ መንግስተ ሰማያትን ወርሳለ አለ ክብር ለእግዚአብሔር ይሁን ኢየሱስ ክርስቶስ ጌታ ነው ስለዚህ በአመታታችን መካከል እግዚአብሔር ታወቀ እግዚአብሔር በሰጠኝ ዘመን እግዚአብሔር ታወቀ እግዚአብሔር በሰጠኝ ዘመን ወገኔ ሆይ እግዚአብሔር በሰጠ ዘመን እግዚአብሔር ብቻ ይታወቅ መንፈስ ቅዱስ ብቻ ይታወቅ ክብር ለእግዚአብሔር ይሁን ኢየሱስ ክርስቶስ ጌታ ነው አቤቱ በአመታት መካከል ሥራዬን ፈጽም አቤቱ በዘመናት መካከል ሥራዬን ፈጽም አቤቱ በሳምንታት መካከል ሥራዬን ፈጽም አቤቱ በወራት መካከል ሥራዬን ፈጽም አቤቱ በቀናት መካከል ሥራዬን ፈጽም አቤቱ በሰዓት መካከል ሥራዬን ፈጽም አቤቱ በሰኮንዶች መካከል ሥራዬን ፈጽም በደቂቃዎች መካከል ሥራዬን ፈጽም ሃሌሉያ ከኛ ጥያቄ ልቅ የእግዚአብሔር አጀንዳ መቅረብ ያስፈልጋል መቅደም ያስፈልጋል የሚቀድመው ቀዳሙ የእግዚአብሔር አጀንዳ ነው ክብር ለእግዚአብሔር ይሁን እንጸልያለን አምላካችን እግዚአብሔር ሆይ ስለዚህ ቃል በኢየሱስ ስም እናመሰግናለን ይህ ቃል በእውነት እግዚአብሔር ሆይ ህይወት እንዲሆንልን የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋረ አልጠቀማቸው ማለት ይህ ቃል በእምነት ከኛ ጋር እንድዋል ጸልያለሁ ስለ ሁሉም ነገር እግዚአብሔር ተመስገን በጌታ በኢየሱስ ስም አሜን የእግዚአብሔር አብ ፍቅር የጌታችን ኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ አንድነትና ህብረት ከዘላለም እስከ ዘላለም ከናንተ ጋር ይሁን እግዚአብሔር ይጠብቃችሁ እግዚአብሔር ፊቱን ያብራላችሁ ይጠብቃችሁ አምላካችሁ እግዚአብሔር እንደምባላ እሳት ነው ከፊት ለፊታችሁ ይውጣ በሰላም ቆዩ ኢየሱስ ክርስቶስ እስከ ለዘላለም ጌታ ነው ሃሌሉያ አሜን ፕሮግራሙን ጨርሻለሁ አሜን